አንቺ ግን የሆነታ ሳትማጁ ይወድኛል ብለሽ ታስቢያለሽ? እየሸወደሽ ነው። የድሮ ህይወቱን ደብቆሻል። ማንም ሰው የሆነት ይወድኛል ብሎ ማሰብ ከባድ ነው። ተስፋ ማድረግ ብቻ ነው የሚቻለው። አንቺ የኔ ነሽ ጀሚሌ። እኔ በህይወት እስካለው ድረስ አንቺ የኔ ነው የምትሆኝ። እየመጣው ሉሉ አሳጥማጁ ከዚህ በላይ ትልቅ አሳጥምነ ታውቃለህ? ትልቁ አሳ ትንሹን ይበለዋል። ፈጣሪ ይርዳ። ማዕበል ዘወትር ከሰኞ እስከ ዓርብ ከምሽቱ 2 ሰዓት ላይ በቃና